سمي قادسة برانو ببالال تولي جادكو تلو بابور زون سوبي برو ميبال كتمالاينو أهون يه تيستيموني فيدين سنتر ميبال إني جو مسرات نين تيستيموني تريدين ميبالم بيزنس أونر نين أباتنا تبات عم دسي لال لأو كازي بفيتن بيار براسي إني جو ما صدقاتشو بزو جو تشالو نداراسي جو تشارجي ما صدقاتشو لجو تشناتشو نزي لجو تشدمو كلوم أبايي بلو نو ميتاروي إيه دمو كسد تواتو فكري تنسارونا يأباتنا تسميت لاني بات عم سبيشال نو بات عم نو ميليو مكنياتهم يالا باتنا يدكوين زاري جن أريجي يبزول جو تشابات وغدانا سيتشي ناتابات اللي لاتشول جو تشلي ياسادة كونو هذا مال فدمو إخزابير رتوي يراسي اللي يراسي انتدار ساتو يراسي اللي ساتو يعنى زاري مال كام بات فهم شيء يلا ولا نيس بيشانو قبل ساتسفاكشن بيسا تيجي مالتنا ኤበሮኖ ልባቦርዞን የባሉ ግርማ ሀገር ነውና እኔ ትልቅ ተዝታዎች አሉኝ because በልጅነቴ በጣም ብዙ ትራጀዲ ብዙ መከራ ብዙ ችግር ያየሁበት ከተማ ነውና ምክንያቱም እኔ ገና እንደተወለድኩ ነው በአራት አመቴ እናቴና አባቴን አጣሁትና አባቴን አላቆም እናቴ በአራት አመቴ ነው የሞተችው ከዛ ሰዓት ጀምሮ እንግዲህ ልጅነት ትዝ ስለኝ ሱቤ ትዝ ይለኛል ሱቤ ትዝ ስለኝ ደግሞ መከራና ስቃይ ችግር ድህነት ነው ትዝ ይለኝና ብዙ ትዝታዎች አሉኝ ብዙ ወጣ ወረዶችን ያሳለፍኩበት ነው ከገና በህፃንነቴ ችግርን ፍቅር ማጣትን ስቃይን ኤክስፒሪየንስ ያረኩበት ቦታ ነው ከዛ ደግሞ ትንሽ አደግ እንዳልኩ ገና በልጅነቴ ደግሞ ካንሰራ ከባባድ ስራዎችን ጋር ኢንትሮዲዩስ የተደረኩበት ስቴጅ ነበርና ብዙ ብዙ ነገሮችን ያስተውሰኛል በተለይ መከራዎችን ተስፋ መቁረጥን ፍቅር ማጣት ሪጀክሽንን ጥላቻን ብዙ ነገር ኤክስፒሪየንስ ያረኩበት ነው ከዛ በኋላ ያው ወንድሞቼ ትምርት ቤት አስገቡኝ ገና early age ያለው ትምርት ቤት አስተማሩኝ የተወሰነ በኋላ ከፋልኩኝ ግን ትምርት ቤት ስማር እንደድል ሆኖ fortunately ትምርት ወድ ነበር በጣም አንድና አንድ የነበረ የተስፋዬ ትምርት ነበር ግን በዙሪያ የነበሩ situations እና environmentዎች ትምርት እንድማር encourage እንዲያደርጉኝ አልነበሩ because በደንብ ተመረቆ ትልቅ ቦታ ያደረሰ ምሳሌ የሚሆነን ሰው ማልነበረንም የትምርት ሲስተሙ አይጋብዝም ትምርት ኮርስ ሳይበላ ነው የሚከደው ከዛ ስንወጣ የሚበላ ነገር የለም ክላስስ ቁጭ ብለሽ ያንን ነገር ነው የምታስቢውና በጣም አስቸጋሪ ነበር ሃይ ስኩል እንደጨረስኩኝ ገና በጣም ትምርትም early age ነው በጣም እድሜም ሳይደርስ ነው የገባሁት እና በጊዜ ነው የጨረስኩት ሃይ ስኩል ጨርሼ ሃይ ስኩል ከጨረስኩ በኋላ ነገሮች ሁሉ ጨላለሙብኝ because ዩኒቨርሲቲ ለመሄድ ይከብዳል ሌላ ካምፓስ መግባት ይከብዳል ተስፋ ቆርጬ እሱንም ሊያመልጠኝ ሲደርስ አንድ ሁሉ ጊዜ ማመሰግነው ሰው አለ መለሰ አረጋ ይባላል የሱፔ ልጅ ነው ለሱ ሄጄ አጫወትኩት እሱ ሰው 300 ብር ሰጠኝ ማለት ነው በዛ ጊዜ በጣም ብዙ ብር ነው 300 ብር ማለት ነው እኔ ያቺን 300 ብር ይዤ እጄ ትምርቴን ተመዘገብኩኝ ያቺን በወር 30 ብር ቤት ኪራዩን ተከራየዋት ደብተር ምናውን አንድ ነገር ገዛው ያቺ 300 ብር አስጀምራ እስከ መጨረሻ አድርሳኛለች ከዛ በኋላ እንዴት እንደሆነ አላውቅም እኔም ጠንከሬ ቀን ስራ ሰራው ተራሩጬም ሰው ጋር ምየበላው ራሴን አስተማርኩኝ ግን ያቺ 300 ብር ትልቅ ክሩሻል ሮል ተጫወተች እዛ መጥቶ ሁለት አመት ከተማርኩ በኋላ ሌላ አሁንም ሶስተኛ አመት ለመጨረስ ሌላ አድል አግኝቼ ወሊሶ የሚባል ከተማ ሄድኩኝ አሁንም እዛም ምንም አልነበረኝም የጓደኛዬ ቤተሰቦች ተስፋዬ እንደሻው የሚባል ቤስት ፍሬንድ የነበረ የሱ ቤተሰቦች ትራንስፖርቴሽን አንዳንድ ነገር ረዱኝ አስተማሪዎችን በጣም ይወዱኝ ነበር አጋሽቶልኝ ወደ ወሊሶ ላኩኝ ወሊሶ ደረስኩኝ ሶስተኛ አመት ለመጨረስ ማለት ነው እዛም ስትሬንጅ ኢንቫይሮንመንት ነበር ወጥቻላቅም ከባድ ኢንቫይሮንመንት ነበርና እዛም ዘ ሴም ቲንግ ነው ያደረኩት ማታ አማር ነበር ቀን ሰራ ሰራለሁ ወሊሶ ትልቅ ሳሙና ፋብሪካ አለ እዛ ቀን ሰራለሁ ማታ ደግሞ ትምርቴን ማራለሁ እንደዛ ይያልኩ ኮሌጅ ጨረስኩ ማለት ነው ወሊሶ ላይ እና ወሊሶ ላይ ተመረቁት ለመጀመሪያ ጊዜ ማርኬቲንግ ማኔጅመንት የጨረስኩት ወሊሶ ላይ ነው በህይወቴ ደግሞ የተደሰትኩበትም ያዘንኩበትም ቀን ቢኖር የግራጁዌሽን ቀን ነበር because ስንመረቅ ብዙ ሰዎች ነበሩ እናት አባቶቻቸው መጥተው ዘመዶቻቸው ወዳጆቻቸው መጥተው ሲያስመርቋቸው gift ሲሰጧቸው ነበርና በዛ ሰዓት አንደኛ ደስተኛ ነበርኩኝ ምንም ችግር ቢኖር ወላጃልባ ነበርኩኝ ማንንም ሰው ሳይረዳኝ ጎዳናም እየወጣው ተሰቃይቼ ቀን ሰራ እየሰራው ራሴን አስተምሬ እዚህ ደረጃ ላይ ደርሻለሁ some part of me proud ነው
ደስተኛ ነው ወኮራ ነበር በጣም ኮርቻለሁ በራሴ በሁለተኛ በተቃራኒው ደግሞ አዘንኩኝ በቃ ከጎኔ ማንንም ሰው አልነበረም ኮንግራቹሌሽን ብሎ ያገዘኝ ወሊሶው ዛይ ነበሩ ሰዎች በርግጥ ከጎኔ ሆኖ አግዘውኛል ግን በቃ ቤተሰብ የሚባል ነገር ዘመድ የሚባል ወንድም እህት እናት አባት አጠገቤ ባለመሆናቸው በጣም አዘኛለሁ ደስታም ሀዘንም ፊሌ ያደረኩበት ቀን ነበር ግራጁዌሽን ቀን ተመረቀው ነው ስራ ያገኛለሁ በያስብ ነበር ከተመረኩ በኋላ ግን ሪያሊቲ መጥቶ በጥፍ ያለኝ ማለት ነው which is ለካ ሰው ጎብዞ ስለተማረ ብቻ ስለተመረቀ ብቻ ስራ ያገኝ አስተውሳለሁ በፈረንጆች 2010-11 አካባቢ በጣም ከባድ ጊዜ ነበር ለኔ ማለት ነው because ተስፋዬ ትምርቴ ነበር እየተራብኩ ራሴን አስተማርኩኝ ያለ ልብስ ያለ ጫማ ራሴን አስተማርኩኝ ምንም ድህነት ይወደዋል አላስቀረኝም ተመረኩኝ ስራ ማግኘት አልቻልኩም ቅዱስ ሉቃስ ሆስፒታል የሚባለው የጣሊያኖች ሆስፒታል እዛ ሆስፒታል ይየርኩ ከበሽተኞች የተረፈ ጉልህ ይበላ ነበር ተመርቄ ትልቅ ግሬድ ጂ ማለት ነው በዛ ሰዓት ላይ ኦኬ እኔ ተስፋዬ አሁን ምንድነው ትምርት ያለውንልኝም ተመርቄ ስራ አላገኘው ምንድነው ተስፋዬ በያሰብኩኝ ኦኬ ራሴን መግደል አለብኝ እንደዛ ብዬ በመልበት ሰዓት እንዴት ራሴን ማጥፋት እንዳለብኝ በማስበበት ሰዓት እግዚአብሔር ኤንጅል የሆነ ሰውች ላከልኝ ማለት ነው እዛው ቅዱስ ሉቃስ ሆስፒታል ላይ እጄ ቡሌ የሚበላበት ሆስፒታል ላይ የሆነ ፈረንጅ አገኘው ዶክተር ሮቤርቶ ይባላል ጣሊያናዊ ነው ዶክተር ነው በየአመቱ እየመጣ ንጻ ህክምና ይሰጣል እዛ ሲቹዌሽን እየነገርኩት አሁን በማርኬቲንግ ተመረቀ ይሰራል አገኘው ግን የኔ ድሪም የኔ ህልም የነበረው ሶሻል ወርከር መሆን ነው ሶሻል ወርከር ሆኜ አንድ ቀን የራሴን ልጆች ሰዎች መርዳት ህዝብን መርዳት ነበር ብዬ ነገርኩት 5 ነው 10 ደቂቃ ብቻ ነው ያወራ ነው ከሮቤርቶ ጋር በዛች 5 ደቂቃ ውስጥ ገዲስ አይ ቢሊቭ ኢን ዩ አለ አምናሃለሁ አምኜብሃለሁ ትልቅ ሰው ትሆናለህ ትልቅ ቦታ ትደርሳለህ ስለዚህ አስተምራለሁ ብሎ አዲስ አበባ ልኮኝ ሶሻል ወርክ ኦልሞስት ለ3 አመት ተኩል አስተማሪ ስፖንሰር አድርጎኝ ማለት ነው በዛው ጊዜ ውስጥ ደግሞ እዛው ጎዳና ወሊሶ ላይ የሆነ ካናዳዊ ፈረንጅ አገኘ እዛ ኢንተርኔት ካፌ መጥቶ የሆነ ስራ ሊሰራ መጣ መግባባት ሲያቀተው ትራንስሌት አደረኩለት አስተረጎምኩለት ገረው ያው ስማርት ነህ በጣም who are you ናም ማን ነህ አለኝ ራሴን አስተዋወቅኩ ነገርኩት ኢሜይሉን ሰጠኝና ብቻ ሄደ ምንም አላለኝ ከሁለት ወር በኋላ ሮቤርቶ ሊያስተምረኝ ቃል ከገባ በኋላ ተመልሶ ከካናዳ መጣና ይሄ ሰው ይማን ቢሆን ጥሩ ነው ኢንተርናሽናል ኤንጂኦ መስራች ነው በዛ ሰዓት ወጣት ሶሻል ወርከር ለመቅጠር እየፈለጉ ነበር ኢሜል ጻፈልኝ የሆነ ቲሞች መጥቷል ኢትዮጵያ ሄደና አገኛቸው አለኝ እጄ እነዛን ቲሞች አገኘዋቸው በ2011 ሶሻል ወርከር አድርጎ ቀጠሩኝ ማይ ድሪም ጆብ ማለት ነው ከዛ ሶሻል ወርከር ሆኜ ተቀጠርኩኝ በዚህም ደግሞ ሮቤርቶ ሶሻል ወርክ እንድማር ስፖንሰር አደረገኝ መስራ ቤቱም ደገፈኝ እዛውም ሶሻል ወርከር ሆኜ እየሰራው ሶሻል ወርክ ትምህርት ስኮላርሺፕን አገኘቼ እየተማርኩ ቀጠልኩኝ ማለት ነው የካናዳ ኤንጂኦ ነበር ሶሻል ወርከር ሆኜ ተቀጥሬ መስራት የጀመርኩኝ በ2011 በፍ እንደ ፈረንጆች አቆጣጠር ማለት ነው እዛ 5 አመት ከሰራው በኋላ ግን ስቲል ማይ ሃርት ልቤ ጎዳና ላይ ነው ያለው ብዙ ጎዳና ልጆች አሉ በእኛ ዙሪያ ላይ ማለት ነው እኔ ደና ምግብ ስበላ ስቲል ያቺ ነገር ትዝትለኛል ንጹህ ልብስ ለብስ አሪፍ አልጋ ላይ አሪፍ ፍራሽ ላይ ስተኛ እነዛ ልጆች ትዝሉኛል በጣምና በቃ ረፍት ማግኘት አልቻልኩም ኤቭሪ ታይም ጎዳና ላይ ሄጄ ጎዳና ተዳዳሪዎችን ሳይ ወላጅ አልባዎችን ሳይ ተስፋ ሊቆርጡ የደረሱ ሰዎችን ሳይ በቃ ፖቴንሻል ነው የማይባቸው እኔ ራሴን ነው የማየው እዛ ውስጥ because እኔ ወላጅ አልባ መሆን ጎዳና ተዳዳሪ መሆን ተስፋ ማጣት ፍቅር ማጣት ቪዥነሪ ወይንም ባለራይ ከመሆን አላገደኝም ጎበዝ ተማሪ ከመሆን አላገደኝም ሰውን ለመርዳት ከመሰብ አላቆመኝም ስለዚህ ዋናው ነገር ምንድነው ጭንቅላታችን በራሳችን ማመናችን ብቻ ነው እና ይሄ ነገር ደግሞ በቃ ያሳሰበኝ እንቅልፍ ያሳጣኝ ስለመጣ ስለዚህ ምን ማድረግ አለብኝ ስለዚህ ነገር ብዬ ሳስብ ኦኬ አይ ሃቭ ቱ ጊቭ ባክ በቃ አትሊስት ተመልሼ እነዚህ ወላጅ አልባዎችን ጎዳና ተዳዳሪዎችን ወጣቶችን ማስተማር አለብኝ መምከር አለብኝ የራሴን ላይፍ ብቻ እየተናገርኩ ቴስቲሞኒን እየተናገርኩ ወጣቶችን ኢንካሬጅ ማድረግ አለብኝ ተስፋ እንዳይቆርጡ ማድረግ አለብኝ ብዬ ወሰንኩ ማለት ነው ልቤ ሁሉ ጊዜ ጎዳና ላይ ነው ማረፍ አልቻልኩም ስለዚህ ምን ማድረግ አለብኝ ብዬ ሳስብ ኦኬ ይሄን አሁን ለምን ራሴን ኢንዲቪዋል ከፍተን በያሰብኩኝ ፕሮፖዛሌን መጻፍ ጀመርኩኝ ፕሮፖዛሌን ጽፌ ጨረስኩኝ ግን አንዳንድ ሰዎች ጋር ሳወራ again discouragers ሰዎች መጥቶብኝ ማለት ነው አንተ ገና ልጅ ነህ ደና ደሞዝ አለ ለምን አርፍ አትቀመጥም ወደ ድሮ መመለስ ፈልክ እንዴ ምናምን ቢሉ ሰዎች ሁላ ነበር አውዝ ላይክ እኔ አልሰማቸውም እኔ I got what it takes በቃ የሚያስፈልገኝ ነገር ሁሉ አለኝ ገንዘብ ይሸው አይደለም ሐሳብ አለኝ አይዲያ አለኝ
مجمر على بيبي بروبوزال يتصفى جاب تشرسكوي بذا ساعات يميغرارمو سوت በጣም ተስፋ ያስቀሩጡኝ የመከሩ ሰዎች ነበሩ በጣም ጥቂቶች ደግሞ ኢንካሬጅ ያደረጉኝና ከጎን የቆሙ ሰው ብዙ ሰዎች ነበሩ ከዛ ጀመርኩኝ ፕሮፖዛልን ጽፌ በ2017 እንደ ፈረንጆች አቆጣጠር የራሴን ኤንጂኦ መሰረትኩ ማለት ነው ቴስቲሞኒ ፊዲ ሴንተር ይባላል ስሙንም ቴስቲሞኒ ያልኩበት ምክንያት የራሴ ቴስቲሞኒ ነው የራሴ ምስክርነት ነው ጋዲስ አማን ነው የሚለውን ነገር ለማስተማር ነው ለነዚህ ለማሳደጋቸው ልጆችም ለወጣቶችም መነግራቸው ይሄንን ቴስቲሞኒ ነው ይሄንን ምስክርነቴ ነው if i did it anybody can do it እኔ ካደረኩ እኔ ድህነትን ካሸነፍ እኔ ወላጅ አልባነትን ካሸነፍ እኔ ረሃብን ካሸነፍ ፍቅር ማጣትን ካሸነፍ anybody ማሸነፍ ይችላል እኔ ደግሞ ለዛ ምስክር ነኝ and i'll tell you how አሸንፍ ያለው ታሸንፋላችሁ ብቻ ሳይሆን እንዴት እንዳሸነፍኩም ጭምር ለነዚህ ልጆችም ለወጣቶችም እናገራለሁ ብዬ ቴስቲሞኒ ብዬ ጀመርኩኝ መጀመሪያ ሲጀምር በ10 ልጆች ነው የጀመርኩት አሁን ብዙ ልጆች አሉኝ ሰራተኞች አሉኝ ይሄንን ድርጅት ደግሞ ሲጀምር በልቤ ሁሉ ጊዜ የሚመላለስ ነገር አለ ያ ነገር ምንድነው ያው ፈረንጆች ብዙ ጊዜ ይመጣሉ ከውጭ ፈረንጆች እየመጡ ቋንቋችንን አያውቁም ካልቸራችንን አያውቁም ግን ፋሽን ብቻ ስላላቸው ሰው ስለሚወዱ እዚ የማያቁበት ሀገር ውስጥ ካልቸር ውስጥ ይመጡና የኛን ሰዎች ይረዳሉ እኛን ይረዱናል እኔ ሁሉ ጊዜ what about us እኛስ እኛ ምን እናደርግ እኛስ ምን እንሰራ ለህዝቦቻችን ለሀገራችን በሚሊየንስ የሚቆጠሩ ወላጅ አልባዎች አሉ ኢትዮጵያ ውስጥ በሚሊየኖች የሚቆጠሩ ህፃናቶች አሉ እነዚህ ልጆች ኢግኖር ካደረግናቸው ሸክም ናቸው ነገ ድንጋይ የሚሆነው ነው የሚሆነው መንገድ የሚዘጉ ነው የሚሆነው እድል ከሰጠናቸው ግን ነገ ፕሬዝዳንት ዶክተር ኢንጂነር ፓይለት ነው እነዚህ ልጆች ናቸው ስለዚህ እስከመቼ ነው ፈረንጆችን እንጠብቀው? እኛስ ምን እናደርግ? The matter of fact ደግሞ የኔ ታሪክ ደግሞ ብዙዎችን ሊቀይር እንደሚችል አምናለሁ። በአራት አመቴ ነው ኦርፋን የሆንኩት። ጎዳናውኝ ራሴን አስተምሬ እዚህ ደርሻለሁ። ይሄንን ታሪክ ብቻ ብናገር ብዙ ሰዎችን ህይወት ሊቀይር ይችላል ብዬ ስላመንኩኝ ይሄንን ድርጅት አቋቋምኩኝ። እየዞርኩ ደግሞ ወጣቶችን አስተምራለሁ። ታሪኬን ሼር አደርጋለሁ። ተስፋ እንዳይቆርጡ ምንም እንኳን እናት አባት ባይኖራቸው ገንዘብ ባይኖራቸው ምንም ባይኖራቸው ፍቅር ባይኖራቸው በራሳቸው ብቻ ካመኑ ተስፋ ካልቆረጡ ከጠነከሩ ራሳቸውን ዲሲፕሊን ካደረጉ ትልቅ ቦታ መድረስ ይችላሉ ብዬ ስላመንኩኝ በማስተማር ሜንተር በማድረግ ምሳሌ በመሆን እረዳለሁ ብዬ ስለወሰንኩኝ ይሄንን ድርጅት አቋቋምኩ ማለት ነው እስከመቼ ነው እኔ ለምኜ እነዚህ ልጆችን ማሳደገው የሚል ሐሳብ ውስጥ ይመላለሳልና ስለዚህ ፋይናንሻሊ ኢንዲፔንደንት መሆን አለብኝ ብዬ አሰብኩኝ ከተወሰነ ኢንጂን ከፍቼ ከተወሰነ አመታት በኋላ የራሴን ቢዝነስ አቋቋምኩኝ ቴስቲሞኒ ትሬዲንግ የሚባል ቢዝነስ አቋቋምኩኝ አሁን ብዙ ቱር እና ትራቭል ላይ ሰራለሁ ኤርቢኤንቢ ላይ ሰራለሁ እነዚህን ሞቲቬሽናል ስፒች አቀርባለሁ ብዙ ሀገር እየዞርኩ ስፒች አቀርባለሁ ያን እነዚህን ገንዘቦችን ደግሞ ሰብስቤ ሰዎች ከሚሰጡኝ ጋር ጨምሬ እነዚህ ልጆችን እረዳለሁ ማለት ከ90% በላይ ራሴን ፈንድ ማደርገው ድርጅቴን ማለት ነውና ሚረዱኝ ሰዎችም አሉ ይሄ ደግሞ ምንድነው ምሳሌ ለመሆን ማለት ነው ኢቭን ኢትዮጵያ ውስጥ እንጂው ለመከፈት ኦል ወይንም ደግሞ የተደሆችን የተቸገረ ሰው ለመርዳት የግድ ገንዘብ ሊኖርን አይጠበቅብንም የግድ ደግሞ ሁሉ ጊዜ ፈረንጆችን መለመን አይጠበቅብንም እኛ ካሰብን ማድረግ ምን ይችላል ነገር ሁሉ ጊዜ ማድረግ ይችላል ይሄንን ድሪም ህልም ስላለኝ ስራ ላይ መሬት ላይ አውርጄ ስራ ጀመርኩኝ ይሄ ቴስቲሞኒ ደግሞ ብዙ በሮችን ከፈተልኝ ማለት ነው የራሴ ቴስቲሞኒ የራሴ ታሪክ ራሱ ብዙ በሮችን ከፈተልኝ ለምሳሌ ሞቲቬሽናል ስፒከር እንደሆነ አደረገኝ በዛ ደግሞ ገንዘብ አፈልጌ ደግሞ የራሴን ቢዝነስ እንድከፍት በር ከፈተልኝ እነዚህ ነገሮች ደግሞ ልጆችን ሰፖርት ያደረጉን ያሉትና ዳትስ ያው ሌብል የተደረገው ነገር አለ ኮሚኒቲ ጎዳና ልጆች ላይ ዱርዬ ናቸው ጎዳና ላይ ነው የሚውሉት ውጪ ነው የሚውሉት የሚባል ነገር አለ ግን አብዛኛው ሰው ሰርቫይቭ ለማድረግ ነው ጎዳና ላይ የሚውሉ እኔ ጎዳና ላይ ወጥቼ ያልሰራሁት ነገር የለም ጫት ነግጄ አውቃለሁ ሰልባጅ ልብስ ነግጃለሁ ጫማ ሰልባጅ ኮንጎ ነግጃለሁ ከተማ ላይ ያጸዳለሁ ማልሰራው ነገር የለም ለሰው ላካለሁ ልብስ አጥባለሁ ምናምን ሳይክል ከሰው ተቀብዬ ከተማ ላይ ሳከራ ይውላለሁ እሸከማለሁ አጸዳለሁ ማልሰራው ነገር የለምና ያንን ነገር ሰርቫይቭ ለማድረግ አትሊስት 1 ሚሊ ዴ አንድ ምግብ ይገዛልኝ ነገር ገንዘብ ለማግኘት ከተማ ላይ መንገድ ላይ ስውል ሰዎች ሌብል ያደርጋሉ ላይ ጎዳና ልጅ ነው ወዘዱርዬ ነው ውጪ ላይ ነው የሚለው ምናምን የሚባል ነገር አለና ከምንም በላይ ጎዳና ላይ የሚከብደው ላይፍ የሰው አመለካከት ነው ሰው የሚሰጥሽ አመለካከት ነው ጎዳና ላይና ቢኮዝ እኔ በዛ ሰዓት ላይ ለትምህርት ለመማር ራሴን ለመጥቀም ብዬ ነው ጎዳና የወጣሁትና ጎዳና ላይ ስውል የነበረው የማያስፈልጉም ጥሩ የማይባሉ ስራዎች ስሰራ የነበረው ግን እኔ ሰርቫይቭ ለማድረግ ነው ህይወቴን ለመቀየር ነውና
everybody godana lay yallo so mengel lay miul so duriy no malat adalla kemenim belay ye godana lay kabadu life yeso amalekaket no baka nya beza stage lay sitonyi demo bedem no migabash because sele so sitasbi so yeminekan imeselnal so yemitalan yemitsayefen liqerben enkan mayfelik selemi mesel psychological betam damaging no baka kemenim belay physically kemegib kemenim belay psychologically betam hardem سلا مكراي امسجن علوني سلا درسبين سقاي سلا ولا جلبنتي سلا هوملسنتي بتام امسجن علو زاري بيكوز ولا جلبا بمهوني ولا جلبنت من مالت اندهونه سلا جباين زاري ولا جلبا لهونو سوت ادل يسطو ياسدكون يالوتي رابن اكسبيرينس لا دركوني لترابو سوت اندازن اندرار ادرغونيال شجرن سلايو فكرن سلاطاو زاري فكرن بسط ادرغونيال باي زي بزيج مدر لاي ذا اونلي واي فكرن مناغنيبت واي فكر بمستف نو بمنم ادلم غنزب ادلم ماتيريال ادلم منم ادلم فكرن ميسطن فكر ماغنيت كفلغاچو ووتونا فكر ستو ينانتن اتنشن ينانتن عند دقيقه ميفلغو بز سوتش allo فكر ستو ني ياني غودانا يالو هوملس وني ولا جال بوني بنبركو بغيزي عندنا عند يمجمرى غيزي رهاب الناطمات ينبرو فكر نو የሶ ፍቅር ነው because ሰው የሚነቀን ሰው ሊቀርበን እንኳን የማይፈልግ ይመስለን ነበር ዱርያ አድርጎ ሌብል ስላደረጉን በቃ ፍቅር ነውኛ የሚያስፈልገን የነበረው ማለት ነው ስለዚህ ፍቅር አጥቼ ነው ያደኩት ስለዚህ እንዴት ደግሞ ፍቅር ላገኝ አንዳንድ ሰው መኪና ብገዛ ቀደስተኛውን አለ የሶ ፍቅር አገኛለሁ አቴንሽን አገኛለሁ ቤት ብገዛ ምናም ብሎ ብዙ ነገር ማቴሪያል ነገር ሊደረድር ይችላል አንድና አንድ የገባኝ ነገር እኔ ፍቅር ስሰጥ ፍቅር እንዳገኝ እንደማገኝ እርግጠኛ ሆንኩኝ ለዛ ፍቅር መስጠት ጀመርኩኝ ደስተኛ እንደሆነ አደረገኝ ፍቅር አገኘ ስኬትን በትክክል ባላንስ ማድረግ ማንችል ከሆነ ስኬት ጣላታችን ነው ምክንያቱም አንዳንዴ የሆነ ነገር ማሳካት የምንፈልገው ነገር አለ ያንን ነገር ካሳካን በኋላ ስኬታችን ወይንም ደግሞ እድገታችን ሃምብል ማያደርገን ከሆነ ትሁት ማያደርገን ከሆነ ከሰው በላይ ሆነን እንዲመስለን ማያደርገን ከሆነ የትቢተኝነትም ከተኝነት ስሜት የሚሰማን ከሆነ ሰዎችን እንድንነቅ ከሰው በላይ ሆነን ሚመስልን ከሆነ ስኬታችን ጣላታችን ነው ስለዚህ ስኬት ሁሉ ጊዜ ባላንስ እና ማኔጅ መደረግ አለበት ብዬ ነው ማስበው እንግዲህ ባለተዳርና ያንድ ልጅ አባት ነኝ ልጅ አሁን ኦልሞስት 5 ወር ይሆናት ነው ያገባውት ከሁለት አመት በፊት ነው መስከረም ሲመጣ 3 አመት ይሆንኛል ከባለቤቴ ጋርም የተገናኘ ነው በወጣቶች በቸርች አገልግሎት ላይ የተገናኘ ነው እዛ ተያየን ተዋደደን አግባባት ጀመርን ያው ብዙ አንድ የሚያደርጉን ነገሮች አሉ እሷም በጣም ለተቸገሩ ሰዎች ለደሆች በጣም ይገርም ልብ አላት ሰውን ተወዳለች በጣም አገልጋይ ልብ ነው ያላት እኔም ደግሞ ያው እንደዚህ አቪዥን ስላለኝ ትዳርን ሳስብ ያው ሪሌሽንን ሳስብ ክራይቴሪያ እንደዚህ አይነት ነገር ነው አትሊስት እኔን አንደርስታንድ የምታደርገኝ ሰልፊሽ ያለውነች ራስ ወዳድ ያለውነች ለሰው የምትራራ የምታዝን ልጆቼንም እንደዛ አድርጋ የምታሳድግ ልጅ መሆን አለባት ብዬ ስለማስብ እግዚአብሔር ፈቅዶ እንደዚህ አይነት ልጅ ሆነ አገኘዋት በጣም የተባረከች ልጅ ናት እንግዲህ እዚሁ አዲስ አበባ ነው የተገናኘነው ሁለት አመት አብረን እንዴት ካደረግን በኋላ ነው የተጋባነው ዛሬ አንድ ላይ አንድ ልጅ አለን እሷም በጣም ሰፖርት አደርገኛለች ሳይኮሎጂካሊ ፊዚካሊ በሁሉም ነገር በጉልበቷም በሁሉ ነገር ትረዳኛለች ሰፖርት አደርገኛለች because እንግዲህ አንድ ራይን ያለን አንድ ቤት ውስጥ አንድ ቪዥን አንድ ራይን ያለን ሁለታችንም ለዛ ነው የሚሰራው ሰፖርት ታደርገኛለች እሷን ካገባዋት በኋላ እኔ በቃ ከሷም የበለጠ በቤተሰብ እግዚአብሔር ባረከኝ ማለት ነው የሷ ቤተሰቦች እኔ በእናት አግኝቼ ማላቆን ፍቅር በእናፋ ያገኘው ነው ያለው በአባት አግኝቼ ማላቆን ፍቅር በአባቷ ነው ያገኘው አሁን እንግዲህ ኢትዮጵያ ውስጥ ማለት ነው በትልቁ number 1 support የሚያደርጉኝ financially ድርጅቴንም personally እኔንም እናትና አባቷ ቤተሰቦቿ ናቸው ድርጅቴን እንግዲህ በአበሻ ስታንዳርድ ማለት ነው ትልቁ ዶኔሽን የሚሰጡን በጣም ሳይኮሎጂካሊ በማማከር በመጸለይ በመምከር በመደገፍ ከምንም በላይ የሚደግፉኝ የሷ ቤተሰቦች ናቸው በጣም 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 ነው ማከብራቸው በጣም ነው ሞዳቸው ሪል ሆነተን በቃ ያጣውትን የናትና የአባት ፍቅር በእነሱ ያገኘው ነው ያለው ትኝ እነሱም ደግሞ ምርጥ እናት ምርጥ አባት ናቸው ጥሩ ልጅ አሳድጓል እሷን እንድመርጣት የሚያርክ አደረገኝ ነገር ውስጥ የሷ ቤተሰቦች ናቸውና የተባረኩ ቤተሰቦች ናቸው ጥሩ አሳዳጊዎች ናቸው ጥሩ ፓረንት ናቸው ለኔም ጭምር እናትና አባት ሆነዋልና
ስለነሱ በጣም እግዚአብሔርን አመሰግናለሁ እንደዚህ አይነት ቤተሰብም እንግዲህ ኖሮኝ እየኖርኩ ነው ያለሁት ሪዩኒፊኬሽን የሚባል ፕሮግራም አለኝና ጎዳና ላይ የወደቁ ልጆች ግን ስቲል ፋሚሊ ያላቸው ቤተሰብ ያላቸውና መመለስ የሚፈልጉ ልጆችን እየጠየቁ መመለስበት ስራ ነበርና ጠይቃቸዋለሁ ከዛ ይመጡና መልሰኝ ቤተሰብ ያለኝ በቃ እንደዚህ ሀገር ነው ወሰደኝ ይሉኛል አንድ ቀን የሆነ ታሪክ አጋጠመኝ ከምንረዳቸው ልጆች ውስጥ አንድ ልጅ መጣና በቃ እናት አባት አለኝ ዋሽቻለሁ እናኔ በቃ አዲስ አበባ ብር በቃ የሚታፈስ መስሎኝ ጣፍቼ መጣው ብር ሰርቄ ትራንስፖርት እና መልሰኝ አለ እሻልኩት የትኬት መጣልኩት ቡታጅራ አለኝ ከጓደኛዬ ጋር ቡታጅራ ድረስ ሄድን ከቡታጅራም የትና የትገጠር ነው በባጃጅ በጋሪ በእግር ምናምን ከሄድን በኋላ የልጁ ቤተሰቦች ጋር ስንደርስ በሰባት አመቱ ነው የወጣው ስንመለሰው ኦልሞስት 10 አመት ሊሆነው ሲል ቤተሰቦቹ ጋር ስንወስደው የሚያሳዝነው ነገር ልጁስ ልክ እንደጠፋ በሬዲዮ በአፋልጉኝ የትም አፋልጎት ያላገኙትም አተውት ሞቷል ጠፍቷል ሞቷል ብለው ረስተው ሀዘን ቁጭ ብለው የተረሳ ልጅ ነው ይጄርት ማለት የተፈጠረው ነገር you can only imagine እና የሞቷል የተባለ ሀዘን ተቀምጦበት የተረሳ ልጅ ሲመለስ አስቡት ይሄን ልጅ ስንመለሰው ወጥ የተፈጠረው ነገር በጣም ነው የሚገርም እናት አባት ኖሮ ደና ነገር አላቸው መሬት ቤት አላቸው እርሻ አላቸው እንደዚህም ደግሞ ጥሎ የሚወጡ ልጆች አሉ እንደዚህ አይነት ስቶሪዎችም አሉ ህልሜ እንግዲህ ባጭር ጊዜ የሚከናወኑና በረጅም ጊዜ ውስጥ የሚከናወኑ ህልም አለኝ የመጀመሪያው አሁን ልጆቹን በኪራይ ቤት ውስጥ ነው ማኖራቸው ቤት ተከራይቼ ነው ማሳደጋቸውና ያው ድርጅቴን ከጀመርኩ ጀምሮ ከዛሬ መንግስትን መሬት እየጠየቅኩ ነው መሬት ማግኘት አልቻልኩም በኪራይ ቤት ውስጥ ነው ልጆቹን እያሳደኩ ያኖርኩ ያለው ስታፎች ሰራተኞች እኔ ጋር ነው የሚኖሩትና የመጀመሪያ ያልመኝ ምንድነው አትሊስት የተወሰነ መሬት ላይ ትልቅ የተወሰነ ህንጻ ገንብቼ ልጆቹን የሚኖሩበት የሚያውን ልጆቹን ማሳደርም ጭምር ስለሆነ የሚያድሩበት የሚኖሩበት ሰራተኞች ስታፍ የሚኖሩበት ላይብረሪ ያለው የተወሰነ ቤት ሰርቼ ከዚህ ቤት ኪራይ ጭንቅ እና ችግር መገላገል ነው ያጭር ጊዜ ህልሜ የትልቅ ረጅም ጊዜ ህልሜ ደግሞ ትልቅ መንደር መገንባት ነው ለዚህ ሁለቱም ለሾርት ተርም ሎንግ ተርም ቪዥኔም ዲዛይን ፕላን ጽፌ አዘጋጅቼ ቁጭ አድርጌያለሁ ትልቅ መንደር መገንባት ነው የምፈልገው ብዙ በሺዎች የሚቆጠሩ ህጻናቶች የሚያድጉበት መጫወቻ ያለው እርሻ ያለው ከኬጂ ጀምሮ እስከ ኮሌጅ ሰራተኛ መኖሪያ መጫወቻ ሜዳ ያለው ፋርም ያለው ሁሉ ነገር ያካተተ ዲዛይን አሰርቼ አዘጋጅቻለሁ ሎንግ ተርም ትልቅ መንደር መገንባት ነው ቴስቲሞኒ ቪሌጅ የሚባል መገንባት ነው የምፈልገው ያ ደግሞ በጣም በጣም ፖሲብል ነው በጣም ቀላል ነው ቢኮዝ የኔ ዛሬ እዚህ መድረስ ዓለምን ከመግዛት ስለሚበልጥ ማለት ነው ስለዚህ ይሄ ደግሞ ቴስቲሞኒ ቪሌጅ መገንባት ለኔ ቀላል ነው መሬት ባገኝ ያንን ነገር ማድረግ ፈልጋለሁ ቢኮዝ አሁን ብዙ ጊዜ ፈረንጆችም አሁን የሆነ ለሾርት ተርም መርዳት አይፈልጉም ለቀለብ መስጠት ለምናምን ለቤት ኪራይ መስጠት አይፈልጉም እንደዚህ መሬት ቢኖረን ቋሚ ነገር መስራት ላይ ሰፖርት ማድረግ ይፈልጋሉና በሰማቸው ነገር ማድረግ ስለምፈልጉ መሬት ባገኝ ወዲያው እንደዚህ አይነት ነገሮችን ማድረግ እድል ስለማገኝ ሎንግ ተርም ቪዥን ደግሞ ያ ነው ቪሌጅ መገንባት ነው ከዛ ውጪ ትልቁ ህልሜ ጥሩ ባል ጥሩ አባት ጥሩ መሪ መሆን ነው